የዝምታው አርበኛ አባትነት በደም የሚፈረም በወዝ የሚታተም በዝምታም የሚነበብ ረጅም መጽሐፍ ነው። እናት የህይወት ምንጭ ከሆነች አባት ያ ምንጭ እንዳይደርቅ ራሱን እንደ ግድብ የሚከትል ፀሐዩንና ንፋሱን ብቻውን የሚጋፈጥ የድንበር ጠባቂ ነው። አባትን ስታዩት የሚታያችሁ የፊቱ መቋጠር ወይም የንግግሩ መቆጠብ ሊሆን ይችላል። ነገር ግን ያ ዝምታው ባዶነት ሳይሆን እኛ እንዳንደነግጥ ሸክሙን ሁሉ ዋጥ አድርጎ የያዘበት ትልቅ ባህር ነው። እሱ እንደ ግድግዳ ነው፣ ቤቱን ደግፎ ያቆማል። ነገር ግን ግድግዳው ምን ያህል ሸክም እንደሚሸከመው ቤት ውስጥ ያሉት ያውቁ። በጠራራው ፀሐይ ወጥቶ ሲመለስ የሸሚሱ ጀርባ በላብ ረጥቦ ሲታይ ያ ላብ የፈሰሰው ከቆዳው ብቻ ሳይሆን ከነፍሱ ጭምር ነው። አንዳንዱ የላብ ጠብታ ለኛ የሚቆረስ የዳቦ ፍርፋሪ፣ ለኛ የሚከፈል የትምህርት ቤት ደብተር ነበረች። የአባት መዳፎች እንደ መጽሐፍ ናቸው። ስትነኳቸው ይሻክራሉ። የድካም ጠባሳና የጉልበት ምልክት አለባቸው። ነገር ግን ያ ሸካራነት ነው እኛን በለስላሳ አልጋ ላይ ያስተኛል። እሱ በሾህ እየረገጠ ለኛ አበባ ይነጥፋል። እሱ ባለት ላይ የተጋጨ ለኛ መንገድ ያበጃል። አውቃለሁ አንዳንድ አባታችን ለምን አይስቅም፣ ለምን አይጫወትም እንለው ይሆናል። ነገር ግን በልቡ ውስጥ የሚተራምሰው የነገ ጭንቀት፣ ልጆቼ ምን ይበላሉ፣ ምንስ ይለብሳሉ የሚለው ጩኸት የሳቁን ድምፅ ቀንሶታል። እሱ መሳቅ የሚጀምረው እኛ ስንታጠቅ፣ ስንመረቅና ራሳችንን ስንችል ብቻ ነው። የአባት ሳቅ በልጆቹ ስኬት ላይ ተንጠለጠለ የድል አክሊል ነው። እናትንም አምላክ ብለን ብንጠራት አባትን ደግሞ ያልተሰመረለት ሰማዕት ልንለው እንችላለን። እናት ዓለምን በትከሻዋ ስታቅፍ፣ አባት ደግሞ እናትንና ዓለምን ደግፎ ያቆማል። እሱ እንደ ሳቢያ ነው፣ የማይታይ የማይጮህ ነገር ግን መላው ቤተሰብ በሱ ዙሪያ የሚሽከረከር። አባትነት ቤት ማለት ነው። ቤት ደግሞ የድንጋይ ክምር ሳይሆን የአባት ትከሻና የአባት መኖር ነው። እሱ በሌለበት ቤት ውስጥ ድህነት ብቻ ሳይሆን ፍርሃት ይነግሳል። እሱ ሲኖር ግን አባት ያለ የሚለው ስሜት ብቻውን ትልቅ ምሽግ ነው። አባት ደሙን አያጠባም፣ ነገር ግን ደሙ እስኪመጥ ድረስ በስራ ይዋክናል። እሱ ራሱን በየቀኑ ይሰዋል። ለራሱ የሚሆን እድሜ የለውም። እድሜ ሁሉ ለልጆቹ የተገበረ ግብር ነው። አባትነት ድሎት መናቅ፣ የራስን ምቾት መርሳትና ለሌላው ጥላ መሆን ነው። እሱ የሸክላ ብርቱ ነው። ውጭው ጠንካራ ቢመስልም ውስጡ ግን ስለ ልጆቹ የሚሰበር የሚጨነቅና የሚራራ አንጀት አለው። ባናመሰግነው፣ ደከመህ ወይ ብለን ባንጠይቀው፣ እሱ ግን እንደ ፀሐይ በየቀኑ መውጣቱን አያቆምም። በፊቱ ላይ ያለው ማዲያት፣ በግንባሩ ላይ ያለው የእድሜ መጨማደድ ለእኛ ሲል የተዋጋቸው ጦርነቶች ምልክቶች ናቸው። ታቦት ባንቀርጽለትም ዝቅ ብለን ሰላም ላንተ ይሁን የቤታችን ጽኑ ምሰሶ ልንለው ይገባል። ምክንያቱም ያለ አባትነት ዓለም ለልጆቹ አብርዳማና አስፈሪ ትሆን ነበር። እሱ ግን ራሱን አቃጥሎ እኛን የሚያሞቅ፣ ራሱን ዝቅ አድርጎ እኛን የሚያከብር ታላቅ ተጋዳይ ነው። መሰላል ነበረኝ፣ ራሱን ሰብሮ እኔን ያቆመኝ፣ ራሱን አሳንሶ ሰማይ ያሳይ፣ እርሱ ተንገላፍቶ ረፍት የሰጠኝ። መሰላል ነበረኝ፣ በመዳፉ ሻካራ ህይወቴን ያለዘበ፣ በዝምታው ጩኸት ፍቅሩን ያረገዘ። ለካስ አባትነት ለሌላው መቆም ነው ራስን አግዝፎ። ዛሬ ግን ተለየኛ ጥላው አርፎ። እንደ ዝምታው ጀግና ባታወራውን ፍቅር በእድሜ ይጮሃል፣ ባታለቅስም ህመም በልብ ይነበባል። አንተ የተቆረሰው ስጋዬና ደሜ አባቴ ይላል ዛሬም በህልሜ። ረፍ በሰላም
ካንተ የተረፈው የጽናትን መንፈስ መሰላል ይሁነኝ ዛሬም እንዲታደስ። አባትነት ለካ አፈር ውስጥ ተቀብሮ ዛፍን እንደሚደግፍ ስር ነው። ዛፍ ሲያብብና ፍሬ ሲያፈራ ስሩ አይታይም፣ ግን ዛፉ ቆሞ ያለው በእርሱ ጥንካሬ ነው። አባቴ ሆይ አንተም እንደዛው ነበር። ዛሬ እኔ ፍሬ ባፈራ በሰው ፊት ብቆምና በክብር ብቆም ያንተ የስርነት ውለታ ነው። አንተ በመሬት ውስጥ ብትደበቅም እኔ ግን ያንተ ያው ፍሬ ነው።